የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ ዘመን ባንክ የላቀ አገልግሎት ማዕከል። ካፍታ ቆይታ በኋላ ተመልሰናል። እንግዲህ ከእናንተ ከተላኩልን በሶሻል ሚዲያ በማህበራዊ ሚዲያ ከቴሌግራም እና ፌስቡክ የተጠየቁልን ጥያቄዎች መርጠን እየመለስን እንገኛለን። እናንተም ሌሎች ጥያቄዎች ካሏችሁ በከታች በተጻፉት የማህበራዊ ሚዲያ ገጾቻችን ላይ ጠይቁልን፣ መልስ ፈቃደኛ ነን። እና ወደ ቀጣዩ ጥያቄ እንሄዳለን። ዶክተርስ ኢትዮጵያ፣ መጀመሪያ ፕሮግራማችሁ በጣም አስተማሪ ነው፣ በጣም እናመሰግናለን። ቫያግራና ሌሎች መድኃኒቶች ወሲብ አነቃቂ መድኃኒቶች ወጣቶች የሚጠቀሙበት ነገሮች ምንድናቸው? ጤና ላይ ጉዳት አያመጡም ወይ? ብትመልሱልን ደስ ይለኛል፣ አመሰግናለሁ ይላል። ለጠያቂያችን ስለ ማበረታቻው እናመሰግናለን። እንግዲህ ይህ ጥያቄ በተለይ ከቅርብ ጊዜ ወዲህ በብዛት እያስተዋል ነው ያለው ነገር ነው። በተለያዩ ሶሻል ሚዲያዎች ላይ የወሲብ አነቃቂ መድኃኒቶች እየተሸጡ ይገኛሉ። በቃ በሶሻል ሚዲያ ላይ በደንብ በግልጽ ወጥተው እየተሸጡ ይገኛሉ። እና ይሄ ምን አይነት አንድምታ አለው የሚለውን ነው ጥያቄያችን የጠየቀን። እና እኔ የሚመስለኝ አሁን ማተኮር አለብን፣ ይህን የሚወስደው ሰው ማን ነው የሚለው አስፈላጊ ነው። ይህንን ቫያግራ ወይንም ሌሎች ወሲብ አነቃቂ መድኃኒቶችን ማለት ነው። እና ስንፈተ ወሲብስ አለባቸው ወይ የሚለው ነገር ወሳኙ ጥያቄ ይመስለኛል። ምክንያቱም አብዛኛው ወጣቶች እድሜያቸው ገና የሆነ ምንም የስንፈተ ወሲብ ምልክት የሌለባቸው ወይንም የስንፈተ ወሲብ ምልክት የመሰላቸው፣ ይህንን ስል ምን ማለት ነው? ፐርፎርማንስ አንግዛይቲ ይባላል፣ ከወሲብ በፊት ለማድረግ ያላቸው ፍርሃት ማለት ነው። እና ይሄ ፐርፎርማንስ አንግዛይቲ እና ስንፈተ ወሲብ በጣም የተለያዩ ነገሮች ናቸው። እና የስንፈተ ወሲብ ብዙ ምክንያቶች አሉ። እና ዶክተር ሊዲያ ብትነግሪ ምሳሌ በተለይ በለረጅም ጊዜ የስኳር ህመምተኞችን ነርቭ ላይ ጉዳት ስለሚያመጣ እንደዚህ ስንፈተ ወሲብ አይነት ምልክቶችን ሊያመጡ ይችላሉ። ሁለተኛ ግን አብዛኛውን የሚያካትተው ሳይኮሎጂካሊ ወይንም በአይምሯቸው ተጨንቀው ፐርፎርም አረጋችንም ወይንም የማካሄዳችን ብለው ስለሚፈሩ ከጭንቀቱ ጋር ስሜታቸውን ማነቃቃት ስለማይችሉ በዚህ ጉዳይ ላይ ነው። እና ብዙ ጊዜ ከነሱ ህመሞች ጋር የተያያዘ የልብ በሽታ ለምሳሌ፣ የደም ቧንቧ መጥበብ ህመሞች፣ ኮሌስትሮል መብዛት እና እነዚህ ሁሉ ነገሮች የስንፈተ ወሲብ ምክንያቶች ናቸው። እና የስንፈተ ወሲብ ምልክቶች ለብዙ ጊዜ የቆየ ካላቸው ምክንያቱን ማወቅ አለብን፣ ምን አይነት ህክምና እንደሚሰጥ ምክንያቱ መታወቅ አለብን። እና ዝም ብለው እነዚህ መድኃኒቶች መውሰድ የለም። የስንፈተ ወሲብ ምልክት ያለባቸው ሰዎች ማለት ነው ከሐኪም ጋር ተነጋግረው መንስኤው ምንድን ነው ተብሎ ለዛ መንስኤ የሚሰጠው ህክምና እየተለየ ነው። ግን ቅድም እንደጠቀስኩት ይህንን መድኃኒቶች በብዛት እያስተዋልን ያለ ነው እየወሰዱ ያሉት ወጣቶች ምንም የስንፈተ ወሲብ ምልክት የሌለባቸው ሀንሰር አድርገው በቃ እንትን በፍርሃቴን እንትን ብዬ አድር ወሲብ ለማድረግ በሚለው ሁኔታ ነው። እና ይሄኛው ነው መታኮር ያለበት በብዛት። እና ከዛ በተጨማሪ ሰፕሊመንቶች አሉ። ቫያግራ ብዙ አመት ጥናት የተሰራበት ውስጡ ምን ኬሚካል እንዳለ ለሰዎች እንዴት አፌክት እንደሚያደርግ ምናምን ሁሉ ነገር የተጠና ነው። ሰፕሊመንት የሚባሉ አሉ። ደግሞ ሰፕሊመንት የሚባሉት አንደኛ እነዚህ ለእነዚህ መድኃኒት ፍቃድ ሲሰጥ ጉዳት አያመጡም የሚለው ነው ቼክ የሚደረገው እንጂ ውስጡ ምን አለ የሚለውን ወይንም በስነስርዓት ይሰራሉ የሚለውን እንዲሁም አንዳንድ ጥናቶች ሲሰሩ ውስጣቸው የማይሆን ነገር የተገኘባቸው አሉ። ለምሳሌ ቀለም፣ የግድግዳ ቀለም የተገኘባቸው አሉ፣ የአይጥ መርዝ የተገኘባቸው አሉ። እና ምናልባት እነዚህ ጥናቶች የተለያዩ ናቸው፣ ግን እንደዚህ አለ። በዛ በተጨማሪ እነዚህ ሰፕሊመንቶች እንዴ ይሰራልኛል ይላሉ ብዙ ወጣቶች። እና እንደዚህ በተፈጥሮ 100% ናቹራል ነኝ ይሉና ግን ውስጣቸው ምን ይገኛል? እነዚህ እነ ቫያግራ የተሰራበት ሲልደናፊል ምንድነው ወይም ታልደናፊል የሚባለው ኬሚካል ትንሽ ይገጡበታል፣ ያንን እንትኑን ውጤቱን እንዲያመጣ ማለት ነው። በዛ ምክንያት ነው የሚሰሩት እነዚህ ሰዎች፣ እነዚህ መድኃኒቶች ሰው ወጣቶቹ ላይ ማለት ነው በብዛት። እና ሌላኛው ነገር ምንድነው ሳይኮሎጂካሊ፣ በቃ አንድ ነገር ይሰራልኛል ብለን ካመንን እንደሚሰራልን ፕላሲቦ ኢፌክት የሚባል አለ። ቤተሰብ፣ ጓደኛ፣ መነጋገር፣ ግልጽ ሆኖ ማውራት እንዲችል መነጋገር፣ ነገሮችን ግልጽ ሆኖ ማውራት፣ የፖርኖግራፊ የሚስለውን ኤክስፔክቴሽን ማውጣት አለብን። እሱን ነገር ኮምፕሊትሊ ካላወጣን አፌክት ያደርጋል ብዙ ወጣቶችን ማለት ነው። እና ሌላ ምናልባት ከዚህ ተያይዞ ወጣቶች ብዙ ነገር ሲሉ ምንሰማው ምንድነው የብልት መጠን ይጨምራል
ያሉ ሲወስዱ እናያለን። እነዚህ ድርጅቶችም ያስተዋውቃሉ። እና በጣም ትንሽ የሚያስደነግጠው ነገር ይሄ ነው። ምንድን ነው ማስታወቂያዎቹ ምናልባት ካያቸዋቸው በቃ የወንዶች ትንሽ የብልት መጠን እንዳላቸው አድርገው ነው የሚስሉት። እነዚህ ማስታወቂያዎች አብዛኛዎቹ ወንዶች ትንሽ የብልት መጠን እንዳለው አድርገው ነው የሚስሉት። ነገር ግን ጥናቶች በተደጋጋሚ እንዳሳዩት ማለት ነው አብዛኛው ወንድ በቃ አቬሬጅ የሚባለው ወይም ኖርማል የሚባል ሳይዝ ነው ያለው። ኢሬክት ሲሆን 13 ሴንቲሜትር የሚባለው አቬሬጅ አለው። ከ7 ሴንቲሜትር ወይም ከ10 ሴንቲሜትር እስከ 13 ሴንቲሜትር ይባላል። እና በዛ ሌቭል ውስጥ ነው ያለው አብዛኛው ወጣት። እነዚህ ድርጅቶች በቃ ሲያስተዋውቁ ትንሽ ነው ወንዶች እንዲሁ ይፈራሉ። በዚህ ጉዳይ ላይ እንፈራለን እና በዛ ላይ ይሄ ጫና ይፈጥርና ኦልሬዲ ፎርሽ ነው መጫወታ ውስጥ በቃና በቃ የኔ አንሷል ብሎ አምኗል። እና ይሄ ችግር በቃ ኖርማል ነው፣ አብዛኛው ወንድ ያለው ኖርማል ነው። በዛ ላይ ጥናቶች እንደሚያሳዩን ከሆነ የብልት መጠን መጨመር በክኒን በጄል ወይም ኤክሰርሳይዝ አለ ጀልኪንግ ኤክሰርሳይዝ የሚባል በነዛ በላቅ የሆነ ምንም መጨመር እንደማይቻል ያሳያሉ። ቀዶ ጥገና ነው ወይም ፊለር የሚባሉ አሉ የሚወጉ እነሱ ናቸው መጨመሪያ መንገዶች። ግን እዛም ማሰብ ያስፈልግም። በቃ አቬሬጅ የሳይዝ መጠን እንዳላቸው ማወቅ ያስፈልጋቸዋል። እና አንድ እንደውም አንድ የነዚህ ሰፕሊመንት ካምፓኒ ማለት ይህንን ስለሚያውቁ ዌብሳይታቸው ላይ ራሱ ይለጥፋሉ። አንደኛው ሰፕሊመንት ምን ብሎ ለጥፏል? የወሲብ እርካታ መጠንና የብልት መጠን ብሎ አነጻጽሮ ለጥፎ ነበር። እና ፐርፌክት የሚባለውን ሴቶች ሲጠየቁ ፐርፌክት የሚባለውን የእርካታ መጠን የሚያገኝ በዛ በአቬሬጅ ነው። ቱ ሃይም ሲሆን በጣም እንትን እንዳልሆነ ይናገራሉ። በጣም ሲያንስ ባይ ዘ ወይ ማይክሮ ፒነስ ምን በጣም ትንሽ የምንለው እንን ያውቃሉ። እና እንደውም አንደኛው የሰፕሊመንት ድርጅት ዌብሳይቱ ላይ አንድ ጥናት ሰርቶ ነበር ሴቶችን ጠይቆ የወሲብ እርካታ መጠንና የብልት መጠን ብሎ ማለት ነው አነጻጽሮ። እና ፐርፌክት የሚሉት የእርካታ መጠን ወይም በቃ በቂ የሚባለውን የእርካታ መጠን በቃ አቬሬጅ የሚባለው ወይም ኖርማል የሚባለው መጠን ነው የሚያሳካ የሚችለው ብሎ ጥናት ሰርቶ ነበር። ይሄ ደግሞ አብዛኛው ወንዶች ያላቸው የብልት መጠን ነው። እና ወጣቶቹ እንግዲህ ይህንን እነዚህ መድኃኒቶች ሰፕሊመንቶቹንም ወይም ነቫያግራን የሚጠቀሙበት ምክንያት በቃ ገና ለገና ማድረግ አልችልም በሚል እና ሙሉ ለሙሉ እዛ ላይ ዲፔንደንት እስኪሆኑ ድረስ ከዛ ውጭ ግንኙነት ማድረግ እስከሚያቅታቸው ድረስ የሚደርሱበት ደረጃ አለ። እና ይሄ ፐርፎርማንስ አንግዛይቲን በብዙ ነገር ሶልቭ ማድረግ ይቻላል። አንደኛው እንግዲህ ምናልባት ከበድ ሊል ይችላል ከኛ ከለመድ ነው ከባህላችንም ከጓደኛ ጋር መነጋገር ነው ኮሚኒኬት ማድረግ ነው በቃ እንዴት ስለዚህ ስለ እንትናች ስለ ሴክስ ላይፍ በደንብ መነጋገር ያስፈልጋል፣ በግልጽነት ማለት ነው። እሱ በጣም በጣም መፍትሄ ሊያመጣ የሚችል ነው። እነሱ ላይ ብቻ እንዳልሆነ ሲረዱ ራሱ እነሱ በጣም ብዙ ብዙ ሰዎች ነው ይህ ነገር የሚያጠቃቸው። እና በደንብ ከሴት ጓደኛቸው ጋር በግልጽ ቢናገሩ፣ ሌላኛው ደግሞ በቃ ፖርኖግራፊ የሚስለው የሌለ ነገር የሌለ የሆነ ኤክስፔክቴሽን ይፈጥርባቸዋል። የውሸት ዓለም ነው የውሸት ዓለም ይፈጥርና እዛ ላይ ያለውን እንትን ማምጣት ስለማይችል መሬት ሊያወርዱት ሲሞክሩ ጭንቀት ይፈጥራልና እሱን ነገር ማስወገድ ነው። ጭንቀት ራሱ አንድ ምክንያት ይሆናል ለዛው የፐርፎርማንስ ስክሪፕትድ የሆነ ነገር እንደሆነ መረዳት መቻል አለባቸው። እና እንደ ፖርኖግራፊ በጣም የማይሆን ነገር ስሎባቸዋል። እና እሱም አንደኛው ችግሩ ነው። እና ምናልባት ሳይኮሎጂካሊ ከሳይካትሪስት ጋር መነጋገር ሊያስፈልግም ይችላል። ነገር ግን በቀላሉ ከጓደኛ ጋር በመነጋገር መፍታት የሚቻል ነገር ነው ይሄ ነገር ማለት ነው። እና ብዙ ወጣቶች ሰፕሊመንቶችን በተለይ በጣም ዲፔንዳንስ ፈጥሯል። እና ይህን ነገር በጣም እንደሚጎዳ ማስረጽ እንፈልጋለን። እና እዚህ ጋር ሲጠይቀን ምናልባት የቫያግራ ሳይድ ኢፌክቶች ወይም ጎንዮሽ ጉዳቶች የተባለ አንደኛ ቅድም እንደጠቀስ ነው የቫያግራ መሰጠት ያለበት በሐኪም ምክንያቱም የስንፈተ ወሲብ ምክንያቱ ታውቆ በሐኪም መሰጠት አለበት። እና እንደዛ ከተሰጠ አንዳንድ ሳይድ ኢፌክቶች አሉት። ለምሳሌ ራስ ምታት ሊሆን ይችላል፣ ማዞር ሊሆን ይችላል፣ ማስመለስ እንደዚህ አይነት ያሉ ሳይድ ኢፌክቶች ሊኖሩ ይችላሉ። በመጠኑ እስከተወሰደ ድረስ በህመሙም ዲያግኖስ የተደረገ ወይም የታወቀ በሐኪም የተጻፈ እስከሆነ ድረስ በደንብ ከሐኪም ጋር ክትትልም ስለሚኖር ችግር አያመጣም። ግን ዝም ብለው ወጣቶች የሚወስዱት ከሆነ በጣም ብዙ ሳይድ ኢፌክቶች ሊያመጡ ይችላሉ። አንዳንዴ እንደውም ምን ያደርጋሉ ወጣቶች ጨምሮ ይወስዳሉ። አንድ ክኒን መውሰድ የሌለባቸውን ጨምሮ ይወስዳሉ። እና እሱ ሌላ ተጓዳኝ ነገሮችን በተደጋጋሚ ሰብ የሚወስዱበት ጊዜ ሌላ ህመሞችን ሊያመጣ ይችላል። እና በጣም መጠንቀቅ ያስፈልጋል በዚህ ጉዳይ ላይ ማለት ነው። ያው ያለ ፕሪስክሪፕሽን ያለ መድኃኒት
ወረቀት የሚገዛበት ሁኔታ ላይ ያለው። አዎ በጣም ፋርማሲ ላይ ወጣቶች እየሄዱ የስሜት መድኃኒት ያሉ በብዛት ሲገዙ እንመለከታለን። እስከሚገርም ድረስ ማለት ነው ፌክ የሆነ ፕሪስክሪፕሽን ይዘው እስከሚሄድ ድረስ ማለት ነው። ፕሪስክሪፕሽን ሳይሰጥ ራሱ እንኳን ከተማዎች ውስጥ ሞር እንደውም ገጠር አካባቢ ላይ በጣም ይበዛል። ወጣቶች ገና ተጋብተው የመጀመሪያ ኢንተርኮርስ የመጀመሪያ ግንኙነት ለማድረግ እዛ ላይ እስኪ ዲፔንደንት እስኪሆኑ ድረስ እዛ ላይ ብቻ እንትን እስኪሆኑ ድረስ ማለት ነው። እና በጣም የተንሰራፋ ጉዳይ ነው። በጣም አስጊ ነው። ምክንያቱም እነዚህ ወጣቶች የአይምሮ እንትንን ያብታል፣ በቃ ጫናን ያመጣል። በቃ እዚህ መድኃኒት ላይ ብቻ ሆኜ ነው ወይ እያሉ እንትን ሲጠይቁን እንሰማለን። እኛ ሳይቲ ወይም ማህበረሰቡ ያመጣው ጫና ነው ወይ ማለት ወንዶች ላይ ግንኙነት በሚያደርጉበት ጊዜ እነሱ ላይ ነው ጫና የሚፈጠርባቸው? ይሄ ራሱ አንድ ጭንቀት አይፈጥርባቸው? በቃ በብዛት እሱ ነው። ከማህበረሰብ እሳቢ አንጻር ግልጽ ሆነን ማውራት አለመቻላችን በዚህ ዙሪያ ላይ ማለት ነው። ወላጆችም ግልጽ ሆነው ለልጆች አለማስተማር፣ ወጣቶች ከጓደኛ ከሴት ጓደኛው ጋር ወንድ ጓደኛ ኮሚኒኬት አለማድረግ፣ ስለዚህ ጉዳይ ኮሚኒኬት አለማድረግ፣ እነዚህ ሁሉ ችግሮች መንስኤ ይሆናሉ። ይህንን ጥያቄ እንግዲህ በዚህ እናበቃለን። ስለ ውይይታችን እናመሰግናለን። ከአፍታ ቆይታ በኋላ ወደ ቀጣዩ ጥያቄ እንሄዳለን። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና በኢትዮጵያ የምትኖሩ የውጭ ሀገር ዜጎች እንኳን ደስ አላችሁ። ከውጭ ሀገራት በዌስተርን ዩኒየን ኤክስፕረስ መኒና ደሃብሺል የሐዋላ አስተላላፊ ተቋማት ወይም በዘመን ባንክ የስዊፍት አድራሻ የተላከላችሁን ገንዘብ እንዲሁም በእጃችሁ የሚገኘውን የውጭ ምንዛሪ የቁጠባ ሂሳብ በመክፈት በአሜሪካን ዶላር፣ በእንግሊዝ ፓውንድና በዩሮ በወርቃማ ወለድ ወይም ያለ ወለድ እንድታስቀምጡ ተጋብዛችኋል። የቆጠባችሁትን የውጭ ምንዛሪ ለውጭ ጉዞ፣ ለሕክምናና ለትምህርት ክፍያ ወዘተ ማዋል አሊያም ባሻችሁ ጊዜ ወደ ብር በመቀየር መጠቀም ትችላላችሁ። ዛሬውኑ ወደ ዘመን ባንክ ጎራ በሉ። ሁሌም ገንዘባችሁን በተገቢው ቦታ እንድታኖሩና እንድታውሉ ደስ እያለን እናገለግላችኋለን። ዘመን ባንክ